የአምላካችን የእግዚአብሔር ስም ብሩክ ይሁን። አካን ዋቀዮ ከኛ ከኔ በሚያጣው በመላ ዓለም ያላችሁ ቅዱሳን የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እየለፋረከን ጀርታን ቁልቁል ሆነን እንደምቱ ነጋን ዋቀዮ እስኒ ወጅኒ ያጣው ዛሬ እንደ እግዚአብሔር ሐሳብና ፍቃድ የእግዚአብሔርን ቃል ይዘን መተናል። አራ ከያ ደዋ ቀዮ ትድብ ዋቀዮ ቀበነ ደፍነራ ስለዚህ የእግዚአብሔርን ቃል እንድትካፈሉ እንመክራችኋለን። ከናፍስ ድብ ዋቀዮ አካይር ማጠኒቢ ዝንድባን የእግዚአብሔርን ቃል ድብ ዋቀዮ ሼር እናደርጋለን። ወሊን ይርማን ስለዚህ ጸልየን ቀጥታ ወደ ቃሉ እንሄዳለን። ከነቱ ገረ ድብ ዋቀዮ ደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀዮ ገለን ፍኑ ጉዳን ሲበተው አሜን። በጌታ በኢየሱስ ክርስቶስ ስም አንተ ብቻ አልፈ እኛን አልፈ ለወገኖች እንድትናገር በኢየሱስ ስም ጸልያለሁ አሜን። ከሰለ በርቴ አከብሮ ተከኛት ልበቱ ፍስቀረና አሜን። የሰማይ አምላክ እግዚአብሔር ሆይ በኢየሱስ ስም አንተ ብቻ ተናገረን አሜን። የዋቀዮ ዋቃ ዋቃ ለፈረት ሞቴርቱ ማቃ ኢየሱስ እንድትሉበት አሜን። ለተናጋሪም ለሰማይም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ አሜን። ያንተ ምሕረትና ቸርነት በኢየሱስ ስም በእኛና በወገኖቼ ላይ ይግነን አሜን። አቤቱ በኢየሱስ ስም ተናገረን አሜን። ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጣል አሜን። ማቃ ኢየሱስን አፉርከን ኡጋኑ አበርሲሱ አሜን። ማቃ ኢየሱስን ኡጋርጋሪ አሜን። ለጴን ከኛ ከምበነመቶ አሜን። ለጴን ሰበከና ከምበነመቶ አሜን። ለጴን ማቤ በኑ ከምቤት ያዋቀየት ሰገሌ ኬቲን ኡልፍነ ኬቲን ደርበት አሜን። ደንዴቲ ኬቲን ደርበት አሜን። ኡልፍነ ኬቲን ደርበት አሜን። ስምቦ ኬቲን ደርበት አሜን። ሱራ ኬቲን ደርበት አሜን። ኡጋርጋሪ ኢየሱስ መንፈስ ቅዱስ አንተ ብቻ ይለፍ አሜን። በመንፈስ ሰማቱ በትን አገኙ ይላል እጅም በራሩትን ባወጋጅ ተብሎ እንደተጻፈ የእግዚአብሔር እጅ በራሩትን ባብ ይውጋ አሜን። በመንፈስ ነገሮቻችን ሁሉ በትን ያገኘ ይሁን አሜን። አፉረከቲን ነሞተከናፍ መቃ ኢየሱስ ክርስቶስ ዋንፈረ ከንቀጀለተው ዋንፈረ ከንስረተተው አሜን። እረንከ መቃ ኢየሱስን ከመለተተው አሜን። ወገኖቼን የሚገራደር ክፉ በኢየሱስ ስም ተመታዩን። ድንጋዩ ሰው ልብ ሁሉ የተሰበረ ይሁን አሜን። ለጴነ ከጠጋጀባት መቃ ኢየሱስ ክርስቶስ ይሃንጨበተው አሜን። ለጴን ቁልቁሎታ ከንጨበተው አሜን። ዋና ራውጀት አሜን። አዲስ ነገርን በህይወታችን አድርግ አሜን። በዚህ አገልግሎት አንተ ብቻ አለፍ አሜን። ስለሁሉም ነገር ተመስገን አሜን። በኢየሱስ ጌታ ስም አሜን። ያምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀገኛ ከኔ በሚያጠው የእግዚአብሔር ቃል የምናየው ድብ ዋቀዮ ከነ ይላሉ ትንቢተ ኤርሚያስ ምዕራፍ 45 ከቁጥር 1 እስከ 5 ያለው ነው። መጫባር ራጂ ኤርሚያስ በቆና አፍርተሚሽን ተቋንገሽን እየተቀንጀሮ ይላል። ጀርማ ቻፕተር 45 ቨርስ 1 ስሩ 5 በጌታ በኢየሱስ ስም መጀመሪያ በአማርኛ ነባለው ቀጥሎ ደግሞ በኦሮምኛ ስንነበብ እንሰማለን። በይሁዳ ንጉስ በዮሲያስ ልጅ በዮአቅም በአራተኛው አመት የኔሪያ ልጅ ባሮክ እነዚህን ቃሎች ከኤርሚያስ አፍ በጻፋቸው ጊዜ ነብዩ ኤርሚያስ ተናገረው ቃል ይህ ነው። ባሮክ ሆይ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አንተ እግዚአብሔር በመመላ አዘንን ጨምሮብኛልና ወዮልኝ፣ በልቅሶ የጩኸት ደክሜያለሁ እረፍትንም አላገኘሁም ብሏል። እንዲህ በለው እግዚአብሔር እንዲህ ይላል፣ እነሆ የሰራሁትን አፈርሳለሁ የተከልኩትንም እነቅላለሁ፣ ይህም በምድር ሁሉ ነው። ለራሴ ታላቅ ነገርን ትፈልጋለህን? በስጋ ለባሽ ሁሉ ላይ እነሆ ክፉ ነገርን አመጣለሁና ትፈልገው ይላል እግዚአብሔር። ነገር ግን በርክበት ስፍራ ሁሉ ነፍስን እንደ ምርኮ አድርጌ እሰጥሃለሁ። ኤርሚያስ በቆና ፍርተሚሽን ለኮስተኩ አንገሻኒት መቃ ኢየሱስ ክርስቶስን እንደብስ አንርሚያሲ የሆያቂሚት ኢልመዮሲያስ ቢያ ዩዳራት ሞኤ ወጋ አፍራስ ፋሳት ባሩክ ኢልመነሪያቲ ነንዱበደ ባሩኩኒ ሰዋነ ናፋኒን ኢሰትሜ ዋንታ ከመጫፈ መረሙቲ ጫፌ ዋንታ አኔ ኢትሩበደስ ሰዋቀዩ ጎፍታን እኒ ከን እስራኤል ዋይሳት ብዱበት ቱሬ ያ ባሩክ አቲ አናፍ ወዮ ዋቀዮ ረክና ረቲ ረክነዋን አነት ደበለፍ
anadura kan ke kanadura kan ke dadabera boqonnans inqabujet waqayyo garu wantan ijare nandiga wantan abes nambuqsa kanakasi biyala foundu baratti nano jedda kuno anni namhundu matti barisanam fida atmo fiketi isajalabate wanta guddar gachu fetare lakki wanta gudda akasi infadin edorok undu matti garu milikte lubuki akka olfattu milikte akka lubuki olfattu nangoda jede kana waqayyo tudbate nanjede Zare in the Risa Arginias no Beherkebus Rolu, Nafsin and the Murquad Gesset Alum Lono. A duratun that tea le bouquet, the Milicaco de Sip Nala Ayad Sajan Uramata Brenet. Buzzis Fralai Doganat Baroque Mallet Baroque Jetun Ermias. በአፍምን ኤርሚያስ የምናገሩን በጽሑፍ ምጽፍ ነው ማለት ነው እሳ ኤርሚያስ ድበቱ ሰበሬ በሬ ሳፊቱ ረጀቹ ባሮክቹ ባሮክና ኤርሚያስ እጅና ጓንት ነበሩ ባሮክ ኤርሚያስ ወልዱካ ትሮን የምትተጋገዙ ነበሩ ወረወል ገርጋራን ትሮን ኤርሚያስ በአፍ ኤርሚያስ እናገርሱ ደሞ ይጽፎ ነበር Wanita Irmias dubatu memberi satu lecura barok. Nau. Negeri gun. Atau mana? Barok. Barok. Kekzaber keretaan baru. Wakayu ni koma tatur. Berget ya Israelis betamar kebet nabar. Isu maruk mati bara samni Israel itu bojami tur. Indesi ale. Akasir. Kekzaber le barok. Permias afono matro. Wak ayo barokina kasere afan rmiasitin. Exaber bememelai hazaninch amro binyalale. Wak ayo umuri korati gadra damaliraja. Exaber bememelai hazaninch amro binyal. Wak ayo dukuba korati gadra damaliraja. Exaber insyama nalle. Tun wak ayo niya amesu tida genya. Argina. Wajo linyale. Wajo aje. Balik soe, cuma dek mialu aje. Boleh cakap kong kaya, dah biar. Boleh cakap yo kothin, dah biar. Raftin malagi nyom beral. Bukan nana organ je tet. Ekzaver gin desialo. Wakayo keru kasje. Le barok mazmu. Barok idan. Yeser rautin afar salu aje. Yeser rautin afar sallo. Wanta jari nindi gaje. Yeser rautin afar sallo ale Xavier. Wanta njari nindi gaje. Xavier laka yeser raun nager. Wanta njari. No. Yeser rautin Xavier yeser rautin matro. Okay. Xavier yeser raun matro. Wakayo wanta njari nindi gaje. Buzung zee be Xavier tesar challo ndezio nyallo menamila lesoj. Xavier ndezio arugal mebal nager elam. Bazis fralai gin Xavier membulota nager. Ya serrau tu nafar salu ala Xavier. Mana serrau? Xavier yang serrau. Berasa nafar sal mana tu? Wakayu wanta office abijari nindi gajer. Of masa abdi gajer. Xavier ya serrau mana nafar sembelos karakaral. Wakayu wanta jari enyum tu dihundan dahu jadi. Basis fralai gini Xavier kal senagar. Dubin wakayu dokrat. Xavier yang serrau tu nulu nafar salu ala. Wakayu wanta jari undan nindi gajer. Tarim, ekzaver sarut arbro le zaram nemu kau mendai masalah. Haru malay wa kayu jari le jenne berapa wanda abad nanti fakade ya dunda. Mas zanaga thalab ben ekzaver miamat orang ker ekzaver nemu aku. Akas jenne ya dunkan wanda buwa kayu tu beka. Indazia le. Akas jenne. Yatak kal kuten menak lalu ale. Wanita nabis ni bukti saja. Mana yang tak kalau setan lo Xavier? Enyu tu nabi wa kayu mau setan. Xavier rasul ni tak kalau. Kan nabi wa kayu mau tu. Ya Xavier kalau senagar. Lepin wa kayu rodo. Batis kedan.
ከኩሃራ የሰማይ አባቱ ያልተከለ የሰማዩ አባቱ ያልተከለ ተከለ ይነቀላል አለ ኢየሱስ አባን ኮኒ ዋቀራካን ወንተኒ ሙከኒ አምኔ ኒቡቃ አጀለ ኢየሱስ በዚህ ስፍራ ላይ ግን ዶ ካነትገሩ እግዚአብሔር ራሱ ተክሎ ዋቀዩ ፊሳት ይጣበ ይነቀላል ኒምቡቅ ሳጀለ የተከልኩትን እነቀላለሁ አለ ዋልማን አበ ኒምቡቅ ሳጀለ ለካ እግዚአብሔር ተከለውን የምነቀል አምላክ ነው ኤዳኑ ዋቀየው አንተ ጣቢቶ ቆም ቡክሱ ደደው ታክያለው ከእንግዲህ በኋላ እነቀልም ብሎ ሶም በዛ ላይ መኩራራት ያለበትም ኤጋኑ ጣቤራ እንቡቀው ጀር ዋቀየው ቡክሱ ደንዳ እግዚአብሔር ከፈለገ ይነቀላል ዋቀየው ሲያበርባዱ ለኔ ቡክሱ እንደዚህ ብሎ አከስጀለ ለባሮክ ተናገረ ባሮክ በጣም ብዙ ችግር ነበረው አከስጀለ ዱ ባሮክ ትልበት ባሮክ ይረክና ባየ ከፈጥሮ ከእግዚአብሔር ዘንድ የምጠብቀው ነገር አለ ወንተ ዋቀየው ቡክቴ የኩቶ ብዙ ነገር ከእግዚአብሔር ጠብቅ ነበር ወንባየ ዋቀየው ቡክቴ የገጥሮ ነገር ግን አጣው ማለት እንደውም ከበሽታው ጋር ሀዘን ነበረው አድኩባ ወጅኑ ገደት ትሪ ባሮክ ማለት በልክሶ ይጨደክም ያለው አለ እያ እንደ ተበረጀ በልክሶ ይጨደክም ያለው አለ ለምንድን ነው ምደክሞ እግዚአብሔር አልሰማኝ ብሎ ስለተቀበለ ነው ማለት ደደባ ዋቀዩን አንገኘ ወንጀሌ ፍራቴፊ እግዚአብሔር ደሞ ምን አለ ዋቀዩም ማልጀለ የሰራውትን አፈርሳለሁ ዋን መንጃሪን እንዲ የተከልኩትን ሁሉ ነቅላለሁ አለ ወንተና በለኔ ቡቅስ አጀለ ዋቀዩ ይ ደሞ አለ ኩኒም ወጀል በምድር ሁሉ ላይ ነው አለ ቡጉ በየለፋውንድ ማረጥ በምድር ሁሉ ላይ እግዚአብሔር እንደዚህ ላይ ያደርግ ይችላል ወገኖች በየለፋውንድ ማረጥ ዋቀዩ ከነጎቹ ለንዳ እግዚአብሔርችን ምድር ፈጥሯል ኦ ዋቀዩ በየለፋከ ነው ኡሜራ እቺ ምድር እኮ ታበቃለች ታረጃለች ለፍትኩን ይድሎምቲ እግዚአብሔር ለውጣል ከፈለገ ዋቀዩ በርባዴ ነጂ ጂራ የሰራውን እግዚአብሔር ሊያፈርስ ይችላል ወና ጃሬ ዋቀዩ ዲጉን ይደንዳ የተከለው ለነቀል ይችላል እግዚአብሔር ኢሳድ አበስ ቡክሱን ይደንዳ ዋቀዩ በእግዚአብሔር ተተክሏል ለዘላለም አይናወጥም ማለት አንችልም ኦ ዋቀዩ ቲና አበሜር በርበራኒ ራሁን ደንዳው ይጨቹ እንደንዴ ከበለ እግዚአብሔር ይሁን ዋቀዩ ትፍልፍና ታቆ ለራዚ ታላቅ ነገርን ተፈልጋለ ያለ ማታከ ዲዋን ጉዳ በርባዴኒ ይጀራን ብዙን ግዜ እኛ ስንጸልይ የሮባዬ ነው የሮቀረጥ ነው ወደምስ ጸሉ ወገኖቼ ሎግን ነው የሮቀረጥ ብዙ ነገር ከእግዚአብሔር እንፈልጋለን ኦ አን ባየ ዋቀየ ቡኬቴ ነገር ግን እግዚአብሔር ፍቃድ ብቻ ነው ለኛ የምመለሰው አታው ማለት ፈልሞ ዋቀየ ወደዋዴ ምስጥሩ ደሞ እግዚአብሔር ነው የሚያቀው እጪ ትሰሙ ወቅበት በቃ ብዙ ነገር ልንፈልግ ይችላልን ኦ ዋን ባየ በርባዶ እንደይ ከዛውስ ግን የሚያስፈልገንን ጸሎት ነው እግዚአብሔር የሚሰማን ኢሳኬ ሳቲ ዋን ተበርባች ሳቴ ዋቀየ ገን አገው እንደዚህ አለ እግዚአብሔር ዋቀዩ ከስቼ በስጋ ለባሽ ሁሉ ላይ ነው ክፉ ነገርን ያመጣሉ አለ እና መፎን ፈተው እንደረትለ ዋናማንን ፍዳጀ ብዙን ግዜ ክፉ ነገር ስነሳ ሰይጣና መጣ እንላለን የሮባዬ ዳዋኛማ የልፈ ሰይጣናት ፍዳጀና ስጋ ለባሽ ነው ይንነ ሰው ነው ይንን ችግር ያመጣ እንላለን ዮካን ሞናማ ፎሉ ፈተት ፍዳጀና በዚህ ስፍራ ላይ ግን ስናገር ዶክና ትገሩ የሮዱበቱ በስጋ ለባሽ ሁሉ ላይ ነው ክፉ ነገርን ያመጣሉ አለ ነማ ፎን ፈደው እንደረቲ ዋና ማንም ፍደጀ ስለዚህ ሌላ ነገር አትመኛለህ ከናፍሶም ብራ ነውንጀ ነገር ግን አለ አታው ማለት ይሁሉ ቢከሰት ማለት ወንትኩን ዲው ማመንዩ ባንተ ላይ ተጽኖ የለው ማለት ስረት ዲባ ነው ሙጀ ባንተ ላይ ችግር የለው ማለት ረክረ ስረትን ቀወለ እንደዚህ አለ እግዚአብሔር ከሰረ ዋቀዩ በርክ በስፍራሉ ነፍስን እንደምርኩ አድርገ ሰጣለሁ አለው እደው እንደማት ለልቡ ከሴፍ ምልስ ሰጀ ምንም እንኳ ዋን መፈጠት ከተተከልክ በስፍራ በትነቀል ማለት እዶራ ወንቴና ቡቃቴዩ ምንም እንኳ ከሰራበት ስፍራ ሁሉ ብትፈርስም እዶራቴ ወጀታም ተልና ዲገም ተዩ በርክ በስፍራ ሁሉ ነፍስ እንደምልኩ አድርገ ሰጣለሁ አለ እዶራት ትልቡክ የሚልክ ጋር እንሲብከና ዛሬ ደሞ እንደ ባሮክ ደከማችሁ በጭ አራለ ያከረከመ ባሮክ በልክሷችሁ ጩ የተደከማችሁ ኢዩማን ለ ከንደደደን የኔ ነገር ባስ የምትሉት ወንቲ አንኮር እቱማ ሀማት ዮ ካንጀታ እግዚአብሔር እንደ ምርኳ አድርጎ ሰጣችኋል ነፍሳችሁ ዋቀዩ ልቡ ከሰነ ቦጆ ጎደሽኒ በእናንተ ላይ ተጽኖ አይኖርም ሰነራት ሊባምብድ በሽታ ቢሆን በእናንተ ላይ ኃይል የለውም ዱኩበለና ተሲረቱ በእናንተ ላይ ጉልበት እንዳይኖር ያደርጋል እግዚአብሔር ሰነራተከኑን ጎረን በሽታ አለ ግን በሽታው ላይ ጉልበት ሰጣችኋል እግዚአብሔር ዱኩም ንጅራ ገሩ ሰራቱም ነሲኒ ከነዋቀይ በመጣው በሽታ ላይ እግዚአብሔር ደሞ ምን ያደርጋል
kubar ferrati waqay mal goda makalaka na adergal egganno egdu sin izawr zbunu tabqal waqay sabasani eg bezi ullu kana undet inde barok yonaach wogonoch kana kabarku tatan proniko barok manno barok enyuda zare እናንተ እናኛ ባሮክ ነን ሐራሲኒ ዲፊኑኒ ባሮኪዳ ከእግዚአብሔር ዘንድ ምላሽን እንጠብቅ ዋቀይ ቡኬራ ወረዴ ቢእከታ ከእግዚአብሔር ዘንድ ወደ እግዚአብሔር ምን ለምን ኦ ገራዋቀይ ወጥቶ ከከረታ ከእግዚአብሔር ነገር ከእግዚአብሔር በጎ ነገር ምን እንጠብቅ ዋንተ ጋር ዋቀይ ቡኬራ ወረይ ከ የእግዚአብሔር ተስፈኞች ይሁን ዋቀይ አብዲ ወረከታ አሁንስ ተስፋይ ማን ነው አለየው ዳዊት ዳዊት አማሲሞ አብዲንኮ የኙ ዳጀ ተስፋ እግዚአብሔር አይደለም ነው ያለ አብዲንኮ ዋቀዩ ለምት ይጀ ዛሬ ወገኖቼ አረለ ብሮቶኮ የኔና እናንተ ተስፋ እግዚአብሔር ነው አብዲንኮ አብዲንኬ ሰዋቀዩ በልክሷችን ጩኸት ልንደክም እንችላለን ቦይቼ እየገኛ እንደደቡ እንደደ ልንታከት እንችላለን ደቡስ እንደደኝ ልንደክም እንችላለን ደደቡ እንደደኝ እግዚአብሔር ግን መልሳለሁ ዋቀዩ ገሩ ዴቪ ይቀባ ነፍስን እንደምርኩ አድርጎ ሰጣል እግዚአብሔር ልቡኬ ምንቄ ወደዚህ ፈነው ነፍስን የምመኙ የሚወጉ ብዙ ነገሮች አሉ። ልቡኬ ግን በርባደን ወራንን ባየቱ ይችላል። እግዚአብሔር በዛው ሁሉ ተጠብቃል። ዋቀዩ ገራው እንደከሰሲ ይሄካ። እስካለም ፍጻሜ ድረስ ሁሉ ግዜ ከናንተ ጋር ነኝ አለ። አንገርማ ብዬ ለፋተሮ እንደስኒ ጅን እንጀረ ያለ። ኢየሱስ ክርስቶስ የተናገረው ቃል ትክክል ነው። ድብን ኢየሱስ ድብን ይስራ። ቃሉ ሕያው ነው። ድብን ሳይስማ። ዛሬም እግዚአብሔር እንደ ቃሉ ነው የምጠብቀን። ዋቀዩ አቆ ድብ ይሳልት ነው። እስካለም ፍጻሜ ድረስ አለ። አማዱማ ብዬ ለፋት አንድ እግዚአብሔር ሰው ስናገር እንደዚህ አለ ነምኒ ዋቀዩ ተቆከስ ስለዚህ ቃል ሰሰብክ እንደዚህ አለ ግቢ ከነቱማ ሰገሌ ከላለለ ቡከስ ሰይጣን እስከምታሰር ድረስ አለ ሰይጣን ያንገይ ደሙት ሰይጣን ሶል እስከሚገባ ድረስ አለ ሰይጣን አንገስ ይወልን ገልት ከናንተ ጋር ይሆናለው ማለት ነው አለ እንዱካንታ አጀቹ ሳቲ ከበለ እግዚአብሔር ይሁን ዋቀዩ ትብልፍና ተው ነፍስን እንደምልኩ አድርጎ ሰጣል እግዚአብሔር ልቡከ መልቀቀ ወደን ሲፍከነ ገደ ዋቀዩ ስለዚህ አትፍሩ ወገኖች ከናብስ ሱራቲና ፕሮቶኮ ሌሎችን የሚያስፈራ እናንተን እንዳስፈራ አናመ ብራከና ስዝን እናስዝን ዮካን ስዝን በርግጥ ያስፈራል እሱ ማርጉማ ነው ሰዳች በርግጥ ልክሶ ነው ዱጉማ ወይች በርግጥ ምድረበዳ ነው ዱጉማ ለፎና እግዚአብሔር ግን ታሪክን ሊለውጥ ይችላል ዋቀዩ ገሩ ሴና ጅጅሩን ይደላ ምንም እንኳን ምድረበዳውን ወንማ ፈለ ለፎና ከባድ ቢሆንም ዮጭማታ ይዩ እግዚአብሔር ሊለውጥ ይችላል ዋቀዩ ጅጅሩ ደንዳ በማሌ ማሌ ዘሰለሞን ላይ እግዚአብሔር ቃል እንደዚህ ብሎ ይናገራል ወዱ ወደታ ሰከኒ ሶሎሞን ረቲ አከሰሬ ረበተረብዮ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይች ማናት ላል በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይች ማናት ላል ምቹ ሸትርክ ባቴ ካኒ ኦዶና ከ ሰባቱ ጀንኩኔኙ ዳጀ ሰው በእግዚአብሔር ስደገፍ ነምኒ ዋቀያት የሙይርከቱ ከምድረ በዳ ይወጣል ለፎና ከ ሰባ ዛሬ ወገኖቼ በእናንተ ላይ በሆነው ምድረ በዳ ውስጥ ሐረሌ ፍሮተኮ ዋና ስንረከ ለፈወና ከተሰጥ በእግዚአብሔር ላይ ከተደገፋችሁ ተወጣላችሁ ዋቀዩትና ይርከተን ይባት ምድረ በዳችሁን እንደ አደንገነት ያደርጋል ለፈወና ከሰን አከ ጀነተ ኤደን በኢሳይያስ 35 ላይ የእግዚአብሔር ቃል እንደምናገር ራጅቼ ኢሳይያስ ረተከ ቦቆና ሶዶም ሸይረተከ መደበቱ ምድረ በዳው እንደረቆ ምድር ደስ ስላችኋል ይላል ለፍቲ ኦናፊ ለፍቲ ጎጋን እንገማ ባራው ማሰት ያደርጋል ይላል ገሞ ጄኒሲ እንገማ ዳይ እንደ ሊባኖስ ዝግባ ይሆናል ያን አካ የቀርሙሎስ ግርማ ይሰጣል ይላል የሳሮን ግርማ ይሰጣል ይላል አከሙ ከጋትራቲስ እንገማ ዳይ ከወለ እግዚአብሔር ዋቀዩት ወፍና የእግዚአብሔር ቃል ስናገር ቢዋቀየረርበት የደከሙጆችን አበርቷል እኮ አርከረጠብ የበሳል የደከሙጆችን የሚያበረታ እግዚአብሔር አርከረጠብ የበሳ ዋቀዩ የደከሙጆችን አበርቷል አርከረጠብ የበሳ የላሉ ጉልበቶችን ደሞ አጽኗል ጅርበላፈስ የበሳ እነን የምናገር እግዚአብሔር እንከረዱበት ዋቀዩ በርክበት ስፍራ ሁሉ እድወላጤ ሁንደት ባለበት ስፍራ ሁሉ እድወጅርቱት ነፍስን እንደምርኩ አድርጎ ሰጣል ልቡኬ ቦጁ ጋር ሲፍላታ ነፍሴ ሆይ ምን ተሆናል ለብላችሁ ምትጨነቁ ልቡን ቆጣምታት ላይ ለነፍሳችሁ ምትጨነቁት ልቡኬ ሰኒ ፈረረ ያድ መጨረሻዬ እንዴት ነው ዱምኒኮ ማልጣ የኔ መጨረሻ እንዴት ነው የምትሉት ዱምኒኮ አጣምጀተኒ ከያደን የኔና የኛን ተመጨረሻ ያለው በእግዚአብሔር እጅ ነው ኦኬ እኛ ልክ ከሰኒ ዱምኒሳው ጋር ያርካ መጨረሻችን ኢየሱስ ነው ኡምኒ ከኛ ኢየሱስ ይዳ
የእምነታችን ጀማሪና ፈጻሚ አመንቲገኝ ጀልቀባፍ ካን የእምነታችን ሐዋርያና ሊቀ ካህን የሆነው አመንቲገኛ ለበጉድቻ ጀልቀባፊ እርገማ ካን ታይ የአዲስ ክዳን መካከለኛ የሆነው ከኩ ሐራከይ ሰተኒ ግዱ ገለይ ሰተይ ኢየሱስ ነው ኢየሱስዳ ስለዚህ ካናፊስ በማንኛውም ስፍራ ስንሆን እደማ ከመለና ታይ እግዚአብሔር ነፍሳችን እንደምርኮ አድርጎ ሰጣል ልቡ ከኛ ካቦጅ ወዴን ወፍከን ማንንም እንደፈለገ ነፍሳችን ላይ እንደፈለገ ሊያርገን አይችልም እኛም ትልል ልቡ ከኛ ረተዋተ ኮኮቹ እንደንደው ነፍስሽን እንደምርኮ አድርጎ ሰጠሻል ፖለቲኮ ልቡ ከሚክሰስ ነፍስን እንደምርኮ አድርጎ ሰጣል ወንድሜ ፖለሰቆ ዋቀዮ ልቡ ከሚል ወገኖች ነፍሳችሁን እንደምርኮ አድርጎ ሰጣችኋል እግዚአብሔር ፕሮቶኮ ዋቀዮ ልቡ ከሰምቦጁ ስለዚህ ሽብርቁም ካናፊስ ራፈሙን አራባቱ የሚያሸብር ነገር አለ ወጥነማ ራሱ ጅራ ብዙን ግዜ የሮባየራ ዓለም ድሮ በሽብርተኞች ይያለ በጣም ተጨነቅ ነበር ቢላፋዱራኒ ኮቪድ-19 በጣም ሽብርተኛ ነው ሽርክስ የሮ አማ ከሰቲ ኡኩቢያ ማርቲ ኩንጀቻራ እኑ ሽሮር ከሳይ ራቾ ድሮ ሰው ጥይት ነው የሚፈራው ነምኒ ድሪ ጥይት ሶዳታ ትሮይ አሁን ግን ኮቪድ-19 አለ አማ ሞባይል ሬሲ ከናን ሶዳታ ጅራ ኮቪድ-19 በጣም ያስፈራ ነው ማንንም ሰው ማለት ነው እኛ ሁላችን መከላከያ ያደረግን ነው ሆንድም ትከኛ የገነጎውና ጀቻ ነገር ግን አተው ማለት በዚህ ሁሉ ግን ካንዱ ማከሰት የእግዚአብሔር ቃል ስናገር በመጽሐፍ ምሳሌ 1:33 ነው መጽሐፍ ምሳሌ 1:30 መጽሐፍ ፈቀኛ ከሰት መጽሐፍ ፈቀኛ ከሰት ቶኮ መጽሐፍ ፈቀኛ ቶኮ ረቲ ተኮ ሶዶም ሰድራት 33 ላይ የምሰማኝ ግን በርጋታ ይቀመጣል ከመከራ ስጋትም ያርፋል ይላል ካነደገው ተስገቢ ዳንታ ረክነራን በቀጣን ቃል የምሰሙ ሰዎች ይሮንድ ማርቢ ዋቀ ይረጋ በርጋታ ይቀመጣሉ ተስገቢ ዳንታ ከመከራ ስጋትም ያርፋሉ ይላል ረክነራስን ያፉ የምሰሙ ሰዎች ወሪዳጋ የምሰማኝ ግን በርጋታ ይቀመጣል ካነደገው ተስገቢ ዳንታ ከመከራ ስጋትም ያርፋል ሶዳ ረክነል ፍራስ ኒያፋይዳ ስለዚህ ወገኖቼ ካናፍስ ፍሮታኮ በእግዚአብሔር ላይ እንደገፍ ዋቀዩ ረትኒርካን ከበለ እግዚአብሔር ይሁን ዋቀዩ ፍልጥናተው ዛሬ አራ ነፍሳችሁን ባላችሁ በስፍራ ሁሉ ልቡ ከሰደጅ እንደምርኩ አርጎ እንደምርኩ አሳልፎ ሰጣቸዋል ቦጁ ገደስን ይፍከን ምንም እንኳን ወአን መፈደፍ የልመናቹ ቃል ባይሰማም ካራቲኬ ሰንካን ናገኘተስ ምንም እንኳን የጸሎታቹ ምኞት ወደናንተ ባይደርስም ፈሪንከራና ከሰኔ ከረከሰን ለና ዴብ ቡዲሴ የእግዚአብሔር ድርሻ አለ ወጂን ከዋቀዩ ዝራ ድል አለ ወይችን ይጅራ ሁልጊዜ ከእግዚአብሔር ጋር ስንሆን ኢራውንድ ማዋቀየ ጂሮታ የምናተርፈው ነገር አለ ካኒ ራምፋን ንጅራ የምናተርፈው ነገር ግን እንኩን ካኒ ራምፋን ነው በሰው አምሮ የማይገመት ሰሙነ ማንካን ያደም በእኛ አምሮ የማይገመት ነው ሰሙከኛ ዋንን ታልማ ግን ትልቅ ነገር ነው ገሩ ጉዳ ተናግረን አንጨርሰውም ዱባኔ ፍጡ እንደደኝ ጉዝ ተጉዘን አንጨርሰውም የምን ፍጡ እንደደኝ የእግዚአብሔር ነገር በእኛ ላይ ብዙ ነው ያዲው አከጊዋ ቀየ ነው ረትባየ የእግዚአብሔር ነገር በአንተ ላይ ብዙ ነው ያዲው አቀየ ስረትባየ ወለሰቆ ስለዚህ የእግዚአብሔር ጥበቃ ካንተ ጋር አለ ካናፊስ እግምሲ ዋቀየ ሲጅንጀ ለዳዊት ራሱ የእግዚአብሔር ቃል ስናገር እንደዚህ አለ ዳዊት እንደዚህ አለ ሰገለ ዋቀየ ረበተ ከሰ ስለ እግዚአብሔር ስናገር ወይ ዋቀየ ከሰለ እግዚአብሔር እረኛዬ ነው የሚያሳጣኝም የለም አለ ዋቀየ ትሴ ቆቲ ከናዳብሲ ሲንጅሩ ጀለ ብዙን ግዜ ረባየራ የሚያሳጡን ሰዎች በበዙበት ዘመን ነሞኒን ደብሲሰን ባላባየ ተንገሳ እግዚአብሔር ረኛችን ነው ዋቀየ ገሩት ሲገኛታ ያንተ ረኛ እግዚአብሔር ነው ኦ ትሰንከ ያንቺ ረኛ እግዚአብሔር ነው ኦ ፖለቲኮ ትሰንከ ተዋቀየ ስለዚህ ምንም አትሆንም ከናፍሱ አንተ ቆንታት በውዷ ላይ ተደግፋ
ምቹሽት ተከተይ ከምድረ በዳ የምትወጣ ይችማናት ዶና ከሰ ለፎና ከሰ ከምባቱ ሸንኩነኝውዳ ከበለ እግዚአብሔር ይሁን ወቀየት ይብልፍናታው በክርስቶስ ውዳቸው ላይ ተደገፉ ሰዎች ጃለሌ ሳኒ ክርስቶስ ይተወልደ ከምድረ በዳ ይወጣሉ ዶና ከሰበው ምንም እንኳን የመስቀል ክርስትና የመስቀል ጉዞ ቢሆንም ጉዞ የመከራ ቢሆንም ክርስትና ነው ዮፈኖለ ታይ መጨረሻው ግን ድል ነው ኡምኒሳ ሞይቻ መጨረሻው ግን አክሊል ነው ኡምኒሳ ገሩ በራስ መጨረሻው ግን መልካም ነው ኡምኒሳ ገሩ ጋር ይዳ መጨረሻው ግን ደስታ ነው ኡምኒሳ ገመቾ መጨረሻው ግን መፈታት ነው ኡምኒሳ ሂካምሳ መጨረሻው ግን ምርኮን መማረክ ነው ኡምኒሳ ገሩ ቦጁ ቦጁ ከበለ እግዚአብሔር ይሁን ዋቀያት ብልፍናታው በርክ በስፍራውሉ ዶደን ተውንደት ነፍስን እንደመልኩ አድርገ እሰጣለሁ አለ ልቡ ከቦጁ ጋር እንሲክን ወገኖች በሄዳችሁ በስፍራውሉ ፍራታ ኮደረታ ሁንደት ነፍሳችሁን እንደመልኩ አድርጎ ሰጣችኋል እግዚአብሔር ልቡ ከሳን ቦጁ ጋር እንሲክን በህን በስፍራውሉ ዶደን ነውንደት ነፍሳችሁን እንደመልኩ አድርጎ የምሰጥ አምላክ አለ ልቡ ከኛ ከቦጁ ጋር ይከነፍከ ባላችሁ በስፍራውሉ ዶደረታ ነፍሳችሁን እንደመልኩ አድርጎ ሰጣል ዶደረታ ሁንዱማቲ ልቡ ከሳን ቦጁ ጋር እንሲክን ከበለ እግዚአብሔርን ጸልየና በቃለን ዋቀየት ይፈልፈና ተቀራነ ተመራ የሰራዊት አምላክ አባቶ ይተባረክ አሜን ጎፍታው አቀፍላፋው ፋት አሜን ዱቤ ኩልኩሉ ዘገለይከ ካናኑ እርግቴታ ዱቤን ኩንጅረኛ ፈይነኑ ፋተው አሜን ይሄንን ቃል ጌታ እግዚአብሔር ሆይ ያው የሆነ ቃልን ልከሃል በጌታ በኢየሱስ ክርስቶስም ፈውስና ህይወት ይሆንልን አሜን አምላካችን አባታች በርክ ሁሉ ነፍስን እንደምርኮ አድርገህ ሰጣለሁ ብሎ ባርክ እንደተናገርከ በጌታ በኢየሱስም ወገኖች ባሉበት ቦታ በሄዱበት ቦታ በደረሰበት ቦታ በጌታ በኢየሱስ ክርስቶስም ምርኮ አድርገህ የምትሰጣቸው ነገር ሁሉ ስጣቸው አሜን በጌታ በኢየሱስ ክርስቶስም የተማረከ ነገራቸው ደግሞ በእጃቸው ይመለስ የተወሰደ ነገር ደግሞ ወደ ቤታቸው ይመለስ አሜን የሰራዊት አምላክ አባቴ እን ሁሉ ስታደርክ ክብር ተመስገን አሜን ባሮኬ ጂናቋታቴ ልቡኬ ሲፍ ደበርሰኝ ከነ ምልቄ ቆደ ሲፈንከና እድረት ሁንዱበት ዋንተ አጅሩ ሲንላላቱ አቁመጀ ዋንቲ በረከነ ከሰተታ አጅሩ ዋንቲ አመታ አጅሩ መቃ ኢየሱስ ክርስቶስን ይጆለከ ባራሪ አሜን ወረሲ አብደታን ባራሪ አሜን ወረሲ ቲቦን ባራሪ ወረሲ በርባደታን ባራሪ አሜን አከስማስ ዋሞላ ለኒ ከራከ ወላላን ከራን ከንጀላበት መቃ ኢየሱስ ክርስቶስን ከራት ቲሙቲሙላቹ ደንዴስ ከራት ሲቤኩ ደንዳ ወንደበበኒፊ አሜን ከራን ኡጋን አነጀቴ ኢልሚ ዋቀዮ አሜን ከናፍ ከራ ኡጋተ ኡኬ አቲ ከራ ባራ ከራ ነመው እንደጀላበዴ አቲ ከራ አሜን ከራ አከታቴ ኡጋሰ ከታቴ ኢልማን ነማው እንዱማ ከስማቲ ይወከነ ከስማቲ አማከነ ከስማቲ ረከነ ከነ ከሳ ኢልማን ነማቲ ሙልደጥ አሜን በልበላ ለጴ ነማ ሩኩቲ በነጥ ወረ በልበላ ሩኩቴ በኑ ዲደን አንጋራቲ አንጋማቲ ከነ ከሰ ከራ ከነ ከሰ ዳንዲ ወረዱቲ ገረለጴ ወረ አንገማ ባል ሲበኑ ድደኒቲ ኦልገሊ ወጅን እርባተኛ አሜን በተፈጠረው ኔታ እግዚአብሔር ሆይ ጸልያለን ህዝብን በጌታ በኢየሱስ ክርስቶስ አንተን ማቁ በዚህ መንገድና በዚህ ሰበብ ጌታ መንፈስ ቅዱስ እንድታገኛቸው ጸልያለን አሜን መንገድንና ኡነቴን እንዲያቁ ጸልያለን በዚህ ውስጥ ደግሞ አንተን ያወቁ የተናወጡ ያለ ፍራት በክርስቶስ ኢየሱስ ፍራት ካላቸው ላይ ተገፈፈ ይሁን በእምነት ሙላቸው በርትቶ ጠንክሮ በፊት እንዲቆሙ አንተን እንድታመኑ ምክንያቱም ለባሮክ እንዲያልክ ሌሎች ላይ ቢደርስም ለአንተ ግን ነፍስ እንደብርቆ አድርገ ሰጣለሁ ቢሆንም አንተን ይመለከትም ብለሃል ቢፈርሲም ብነቀልም እኔ ካንተ ጋር ይሆናለሁ እንዳልክ ባሮክን ቃል እንደገባለት የሰራዊት አምላክ አባቴ በዚህ ቃል ውስጥ ቃል የገባ ነገር አለ ይሄንን ቃል ይዘን ይሄንን ቃል ይዞ ወገኖቼ መሻገር ይሁንላችሁ መሻገር ይሁንልን ወደማዶ ወደምትፈልግ አሜን ሃሌሉያ ጠላት የተወጋ ይሁን አሜን በዚህ መንገድና ሰበብ አድርጎ ሊሰራ የሚነሳ የሰይጣን ስራ ሁሉ ይፍረስ አሜን ከነከራው ወደ ዳንዲ ጎረቴ ከነከሰ ደርቤ ለጴናማ አላ አዳግራ አጄቃ ከንጅሩ ራሳ ከንጅሩ አመንቲገ ሳፉዴናማ ገታ ከንጅሩ ሁምነ ዱአቀው ክርስቶስን ከንጫብያተው አሜን ገርጋር ሰጉዳራን አያና ዱጋራን ጎፍታ ኢየሱስ ክርስቶስ አከዱብን ሰገለ እንኬ ኩጀድ አባቾ ከደንደኝት ኑ ገርጋሪ
orang boleh ikhlan dat aban mak ayah Yesus Kristusin orang jiran insani irong mak esat murukaj dat abajru gargar jajabina sabaketif kini mulata sabaketif kini bagi tawa Yesus Kristus bayi minat ini kare kita manfaat kudus antem bermat taman antem bermat daggap maut hati na magibati leulah cin yurilin likin dasi undak ali kita manfaat kudus antem mitelom bicama semati antelai sin sanin nakar Geta isbas Israel antela inda tana garun danin nakar antial kena garullu mal kamno jaber tiki kelno lemala tulla chin inda nichin bageta ba Yesus Kristo tigustena eminaten chamerillin amen ari zaman achin intarakat wagenoche ehin qal samto bageta ba Yesu bayot indinoru landa salfa sattaw amen dubbi kana orri dagan jirenya takajratan harka kete gofta debar sellat jalalike arawata wangote unduma wanojete unduma ulfat Selalu rakyat negara lu keberuntungan tak kedele, Ustaz. Amin. Bagi tabah Yesus, Amin. Ya Abraham berkat. Ebi Abraham. Yesiak berkat. Ebi Yesiak. Yaakob berkat. Ebi Yaakob. Yosef berkat. Ebi Yosef. Yenabiat berkat. Ebi Rajota. Yahwarat berkat. Ebi Ergamota. Yegeta Yesus Kristus berkat. Ebi Gofta Yesus. Yaman Faskadus berkat. Ebi Afrogot. Yaman Jerusha Zaman berkat. Ebi Paratuma. Kaulah cingkarihun. Unda kenya doka tau. Baab. Makabat. Bold. Makailmat. Baman Faskadus. Afrogot Kondun. Anda Melak. Wakatukun. Kazaralam is Kazaralam dress. Barahamma Barat. Katul is Katul dress. Alotangar Alotati. Amen. Amen Lahono. Amen. Amen. Exaber Befagdo. Waka Yujere. Exaber Befagd. Waka Yujere. Benenor. Yujran. Lilagzis. Kamen Grain dress. Guyabranga Ulagaruti. Yexabers Agabzala Chujan. Ayani Waka Sinhuayatu Yicha. Zaro Nisanabata Chalde. Zaras Maratumura.